በዳውሮ ዞን ተርጫ ዙሪያ ወረዳ የአባ መንታ ጉችሌ ቀበሌዎችን የሚያገናኝ በመንገዶች ባለስልጣን ተርጫ ዲስትሪክት ጽህፈት ቤት ተሰርቶ ለአገልግሎት የበቃው በ12 ኪሎ ሜትር የመንገድ ምረቃ መርሃ ግብር ላይ የተገኙ ነዋሪዎች ለበርካታ ዘመናት በመንገድ እጦት መሰቃየታቸውን ገልጸው አሁን ላይ አገልግሎቱ ተጠቃሚ በመሆናቸው መደሰታቸውን ይናገራሉ። በቂ ሕክምና ለማግኘት በቂ ምርት አምርተን ደግሞ ለገበያ ለማቅረብ መንገድ እጥረት በጣም እንቸገራለን። አሁን ዘንድሮ እግዚአብሔር ይመስገን እንደውም ይሄ መንገድ ከተሰራ ወዲህ አሁን በማኪና እየጫንን ነው። አሁን ሰሞኑ ቢሞትም ቢድን ሞት የእግዚአብሔር ጉዳይ ነው። ሊሞት ይችላል፣ ሊድን ይችላል። ነገር ግን ተሸክመን ከዚህ በሽተኛ ወትን ከዛ አስከሬኑ ስንሸክመ ነው የቆየ ነው። ከዚህ በተጨማሪ በዞኑ ዛባ ጋዘው ወረዳ የዱጋ አንገል ላይ 12 ኪሎ ሜትር መንገድና የሶስት ድልድዮች ግንባታ የወረዳ ማዕከልን ከአስር በላይ ከሚሆኑ ቀበሌያት ጋር የሚያገናኝ መንገድ ተጠናቆ ለአገልግሎት በመብቃቱ ለዘመናት የመልካም አስተዳደር ጥያቄ ሆኖ የቆየው ጥያቄያቸው መልስ በማግኘቱ እጅግ መደሰታቸውን ይገልጻሉ። ሴቶችም ሆነ ወንዶች ለመሻገር የማይችልበት ወንዝ ነበረ። ሰውንም አደጋ ላይ ስጥል የቆየበት ወንዝ ነው። ነገር ግን አሁን በእንዲህ አይነት ውበት አይተን በጣም ደስ ብሎናል። ከሶዶ ጭነን አምጥተን እቃውን እናራግፈው እዚህ ጫፍ ላይ ነው። ከዛ በኋላ ነው ወደ አንገላ በአያና በፈረስ በበቅሎ ኃይል ወደ አንገላ እቃዎቹ የሚገቡት። የተለያዩ መኪናዎቹ እየገቡ ናቸው። ኤድልዲ ከተሰራ በኋላ ዞኑ መንገዶች ባለስልጣን የተርጫ ዲስትሪክት ጽፈት ቤት ኃላፊ አቶ ፋንታውን ተክለ ብርሃን በበኩላቸው ጽፈት ቤቱ ለዳውሮና ኮንታ ዞኖች በመንገድ ልማት ስራ አገልግሎት የሚሰጥ ሆኖ ከአምስት ዓመት በፊት ተጀምረው ያልተጠናቀቁ መንገዶችና ድልድዮችን በማስጨረስ ለአገልግሎት እንዲበቁ ተደርጓል። ዋናው ከግቤ አራት ሳይት መከተሚያ ከሆነው ኮይሻ ከተማ ወደ ኦሽካ ደንቻ ቀበሌ የሚወስድ 51 ኪሎ ሜትር የሚፈጅ መንገድ የከፈታ ስራን የማጠናቀቅ ስራ ሰርተናል። በዳውሮ ዞን ደግሞ ካሉን 9 ፕሮጀክቶች ውስጥ 2 ታላላቅ ፕሮጀክቶች ፍጻሜ እንዲያገኙ አድርገናል። ምዕራብ ኢትዮጵያ ክልል የመንገዶች ባለስልጣን ስራ አስኪያጅ አቶ ጸደቀ ከፍተው በክልሉ በሚገኙ 6 ዞኖች 3 ዲስትሪክቶች ከ70 በላይ የመንገድ ስራ ፕሮጀክቶች እና ከ20 በላይ ድልድዮች በተለያዩ ምክንያቶች የተጓተቱ በመሆናቸው ከነዚህ መካከል ግን ቅድሚያ የሚሰጣቸውን በመለየት ለአገልግሎት የማብቃት ስራ እየተሰራ እንደሆነም ነው ያብራሩት። ቀደም ሲል ከ5 ከ6 ዓመት በፊት የተጀመሩ በተለያዩ ምክንያቶች ሲጓተቱ የቆዩ ነበሩና በርካታ ችግሮችን የሚፈቱ መንገዶች ናቸው። ቶሎ መፈታት ያለባቸው የቅድሚያ የሚሰጣቸው ብለን የለየናቸውን ስራዎች ትኩረት ሰጥተን እየሰራን እንገኛለን። የተጀመሩ የመንገድ ስራ ፕሮጀክቶችን በማጠናቀቅ የክልሉ ነዋሪዎችን በመንገድ ልማት ተጠቃሚ ለማድረግ የሚያስችል ተግባር በተቀናጀ ጥረት እየተከናወነ እንዳለም በክልሉ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ ተናግረዋል። ያው እንደሚታወቀው በዚህ ክልል የተደራጁ 6ቱም ዞኖች የመሬቱ አቀማመጡ ሲታይ፣ የተፈጥሮ ሀብቱ ሲታይ፣ ሁሉ ነገር ሲታይ ክልሉ በተፈጥሮ ሀብት የበለጸገ ክልል ነው። ግን በመሰረተ ልማት በጣም የተጎዳ ክልል እንደሆነ ይታወቃል። በዚህ ላይ ደግሞ አንዱ ዋናው መንገድ ስለሆነ በነባሩ ክልል ያለን ተጀማምሮ የቀሩት መንገዶች ተጀማምሮ የቆሙ ድልድዮችን ቅድሚያ ሰጠን ለመጨረስ፣ ቀጥሎ ደግሞ ወደ አዳዲስ ስራዎችን ለመግባት ያው ትልቅ ትኩረት ሰጠን እየሰራን ነው።